ያዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። ቃል እንደተለመደው እንግዲህ ዛሬው ደግሞ ባለ ታሪክሽ አው ታሪካቸው ያስተምራል ሊታገዙ ሊደገፉ ይገባቸዋል ያላቸውን ሰዎች ጎብኝተናል። ታሪኩን ከቪዲዮ ላይ አይተን እንመለሳለን። በጣም ጥሩ። ምክትል ሳጅን አይናለም ለማባላለኝ ተወልጄ ያደኩት ኢሉባቦር ነው። ትምርት ጨረስኩት 2005 ነው። ያሳደጉኝ እናት አባቴ ናቸው። ያስተማሩኝም እነሱ ናቸው። ከነሱ ጋር ነበር ስኖር የነበረው። ለቤተሰቦቼ መጀመሪያ ልጅ ነኝ። ቤተሰቦቼ በግብርና ነው የሚተዳደሩት። ከዛ ቀጥታ የኛው ድድሬ ፖሊስ ውድድር ሲመጣ ወደዛ መጣ 2007። እዛ ስልጠና ተለጠንኩኝ ጦል ላይ። ከዛ መልስ እዚህ አዲስ አበባ ቆሬ ተመደብኩ ንፋስ ስልክ ማለት ነው። እዛ ስራ እየሰራው ያለ ከባለቤቴ ጋር ተዋወቅን። ከሱ ጋር አንድ ላይ በፍቅር ነበርን። ከዛ በኋላ 2011 ተጋባን። ግን ከጊዜ በኋላ ልጅ ከወለድኩለት በኋላ መቅናት ጀመረ። ከወለድኩለት በኋላ ማለት ነው። ከዛ እንዲሁ በየጊዜ እንጨቃጨቃለን። ምን እንጨቃጨቅ ደግሞ በስልክ ነው። ስልክ ታወራለሽ አሉ በሚል ነው። ከዛ በቃ ተለያየን። ልጅን ከወለድኩ በኋላ ተለያየን። ተከራይቼ መኖር ጀመርኩኝ። ከዛ እናቴ ጋር ላኳት ልጅን ማለት ነው። በዛ ሰዓትም ልክያት ነበር። ልጅም ይዝልኝ ሰው ስላል ነበር። የኛ ስራ ደግሞ በብዛት ስታንድ ባይ ስለሚበዛበት አልቻልኩም ነበር። ማቆያ ለማቆያም አልደረሰችም በዛ ሰዓት። አንድ አመቷ ነበር። እዛ ወሰርኳት። ድጋሚ እኔ ያለሷ መኖር አልችልም በሚል አባትዩ ሊያስታርቁን መጡ። በፊትም ያስፈራራኝ ነበር በጩቤ ማለት ነው። እኔ ካንቺ ተለይቼ መኖር አልችልም የሆነ ነገር ካየውብሽ በጩቤ ወጋሻለሁ ሚል ዛቻ ነበር። ግን እኔ ያደርጋል ብዬ አላሰብኩም ነበር። ያው በጥቃቅን ነገር እንጣላለን። ያ ትዳር መሀል ጭቅጭቅ አይጠፋም። ግን በቃ የሆነ ሰዓት ላይ ደግሞ ከእህቶቹ እኔ ጋር ነበር የሚኖሩት። ስራ ስንሄድ እኔ እና እሱ የእሱ እህት ነበር የምትይዘልን ማለት ነው። አንዷ ደግሞ ትምህርት ሲዘጋ እኛ ጋር መታ ነበረ። ከዛ በቃ ጥፋት ያጠፋሉ ቤት ውስጥ ታው እንደዚህ አይደረግም ብዬ ስቆጣቸው አትቆጫቸው በሚል እንጣላለን። ከዛ ለሊት ላይ የሆነ ሰዓት ላይ 7 ሰዓት ከምናምን ደበደቡኝ ማለት ነው። እህቱና እሱ ሆነው ከዛ ወጣውኝ ስራ ቦታ ደወልኩኝ። መጡልኝ ስራ ቦታ ያሉት ኃላፊዎቹ። እኔ የልጄ ክርስትና እናት ጋር ሄጄ አደርኩ። ከዛ አስታረቁን እነሱ የጣቢያ ኃላፊዎቹ ማለት ነው። ኃላፊዎቻችን አስታረቁን። ከዛ በአሁኑ በመጨረሻው ግን የተከራየነው ቤት እኔም የተከራየሁት ቤት የአንድ ሰው ነው የሚያከራየን ቤቱን ማለት ነው። የአንድ ሰው ነው። እኔ እሱ ከግቢ ውስጥ ነው ከግቢ ውጪ ነኝ። ሽንት ቤት የምንጠቀመው አንድ ቤት ውስጥ ነው እና በምን ሰዓት እንደመውጣ ስለሚያውቅ ያቺን ጩቤ ሽንት ቤት ቁጭ አረጋት ማለት ነው። ከዛ እኔ አይቼ ደነገጥኩኝ። ከዛ ለአባትዬ ደውዬ ነገርኩት። እንዲህ እያስፈራራኝ ነው አሁን ከተለየሁት በኋላ ምን ፈለጋ ነው ተነጋግረን አይደል እንዴ ተለያየ ነው ብዬ ነገርኩት። በቃ እኔ እመጣለሁ አለ። አባትዬ መጣ። ከዛ አግባቡ ተታረቅን ድጋሚ ማለት ነው። ከዛ ልጃችንም መጣች አብራን እየኖረች እያለች እሱም አብሮን እየኖረ እያለ አሁን የተጣላንበት ስልክ ነው። ስልክ ቮይስ ልከሻል ምን ብዬ ነው ላኩት ስለው እንዴት ነሽ ደህና ነሽ ወይ ሲልሽ አለው ደህና ነኝ ብለሽ ድምጽሽ ያምራል አለሽ ታዲያ ይሄ ምን ችግር አለው ይሄ የሚያጣላ ነገር ነው ያልኩት። አይ በቃ ማን ያውቃል ሌላ ነገር ማርገሽ ይሆናል አለኝ። አይ ያረኩት ነገር ይላል አንድ ላይ ነው የምንወጣው አንድ ላይ ነው የምንገባው በምን ሰዓት ነው እንደዚህ አይነት ነገር ማስበው በስልክ ከሆነ ምን ተጣላ ከሆነ እንካ ስልኬን ያዘው አልኩት። በአካል ብትጂስ ስልክሽ ምን ይሰራልኝ ያለ እኔ አልፈልግም ማለት በቃ እንደውም ሁሌ ከምንጨቃጨቅ እንለያይ አልኩት። ከዛ መጥቶ ምን አይነት ቤተሰብ ነው ያሳደገሽ ብሎ አነቀኝ። ከዛ ምንም አልተናገርኩም። ሲያንቀኝ ዝም ምን ያልኩት በፊት እንያያዛለን ይጥለኛል ይደበድበኛል ያንቀ ምንም አላልኩትም። ከዛ ወጣ ወደ ስራ ሄደ። ከዛ ለዚች ለጓደኛዬ ደወልኩላት ለሰናይት። ከዛ ድምጽሽ ልካ አይደለም ምን ሆነሽ ነው እና ምስትሪን ከዚህም በፊትም ሽምግልና ላይ ነበረች እሷ ስንታረቅ ማለት ነው። ከዛ እንደዚህ እንደዚህ ብያስረዳዋት ያለውን ነገር በቃ ነው ያለችኝ። እሷ ጋር ሄድኩኝ ለሷ ደወለላት አይኔ ያንቺ ጋር መጣለች እንዴ ብሎ ማለት ነው። አዎ እኔ ጋር ነች በቃ እየመጣ ነው ኮንትራት ራይድ ይዤ አላት። አይ አትምጣ በዚህ ሁኔታችሁ መነጋገር ስለማትችሉ ጧት ይጃት መጣለው አለችው። እሺ አለ። ጧት ሲነጋ መጣን እኔና እሷ ማለት ነው።
ስንመጣ እኔ የገዛውት ሽሮና በርበሬ ነበር እሱ ለማስጣት ወደ ውጪ ነበርኩኝ በረንዳ ላይ እሷ ገባይ ስትገባ እሱ ተኝቶ ነበር እንዛ ተነሳ የታለች አላት መታለች እኔ እናንተን እንነጋገር ብዬ ነው መጀመሪያ ላይ ቃል ገብታል ነበር እንዴ እንደዚህ አይነት ነገር አላደርግም ብለክ አልቀሰምት ለምነው ለምንድን ነው መልሰ ደግሞ ምትበድላት ለምንድን ነው ብላ አናገረችው በቃውንም ቢሆን እኔኝ ያጠፋሁት መዳንአለም እኔኝ ይቅርታ ብሎ የመዳንአለም ስል ነበር ግርግዳችን ላይ ምሎላት እኔኝ ያጠፋሁት በቀሰኔ እናንተንም አስቸገርኩኝ ይቅርታ አላት ማለት ነው ከዛ እኔ በቃ መሮኛል አልታረቅም አልኳት አልችልም ካሁን በኋላ ሁሌ እሱ ይቅርታ ይላል ተመልሶ እዛው ነው ስለዚህ ነገም የማያዛልቅ ነገር ስለሆነ ወይ እኔን ማመን አልቻለም ወይ ደግሞ እኔ መቶ አልቻለም ምን ይሻለኛል ብዬ በቃ ለሷ እንትን አልኳት በልጄት ሞት አልታረቅም አልኩኝ በልጄስ ምን ያቃል ሙቲት ሞት አልታረቅም ስል ሰኒ እንደባልና እንደሚስት ማውራት ነገር አለ እና ጓደኛዋ ጋር ማሪ የምትባል ጓደኛ ልጅኝ እዛ ቆሼ ነበር ምን ኖረው እሷ ጋር ጠብቂኛላት ከዛ ወጣች ልክ እሷ እንደወጣች በር ነው ይዘጋው እኔ ደግሞ ሌላ ግዜም ስንነጋገር ሰው ድምጻችን እንዳይሰማ በር ዘግተን ነበር ምን አውራው ማለት ነው ቤት ውስጥ በር ዘጋ አንድ ጥያቄ ብቻ ነበር የጠየቀኝ እኔ ያትኖሪም አለኝ አዎ አልኖርም አልኩት በቃ አንኑር አለ እኔ መኖር ፈልጋለሁ አንኑር ማለት ምን ማለት ነው አልኩት እኔ የልጅቷን ፎቶ የማይመስሉኛል ቢፊያችን ላይ የሙቲ ፎቶ ነበር እሱ ጋር ቆሞ ነበር ለካ እሱ ከመሳቢያ ውስጥ ቢላ እየወሰደ ነው እኔ ደግሞ እዚ ቤት ውስጥ ያለው ወንበር ላይ ጉልበቴና ቀፌ ነው ቁጭ ብዬ ያለሁት ከዛ አትኖሪም አለኝ ያው አልኖር ከኔ ተለይተሽ ከሌላ ሰው ጋር ልትኖሪ ነው ብሎ መጀመሪያ እዚ ላይ ነበር ይወቀኝ ከዛ ይተኛል ብዬ በቃ እኔ ባህሪን እንድታስተካክለው እንደዚህ ያልኩት እኖራለሁ በቃ ሻት ግደለኝ ለልጃችን እኖርላት አልኩት ጭራሽ ባሰበት ይሄ ሰውነቴ አንድል እየታገልኩት ያለኝ አማራጭ ጨዋት ነው መጮን ያለብኝ አከራውያን ተጣራው በሩን ስለዘጋ እንዴት ይግቡ ውጭ ያሉት ሰዎች ያለ እየታገልኩት በማጋረጃው ነሳይሻለ እንዲ ጩቤው ገባበት በማጋረጃ እየሸወድኩት ማለት ነው ከዛ እንደምንም ታግዬ በሩን ከፈትኩት ማለት ነው በዚህኛው እጄ ይዤው ቢላ ይሄ ተንጠልጥሎ ነበር አሁን ደፍኖ ነው እጄ ራሱ ፎቶውን ልክልሽ ነበር ካየሽ ከዛ እንደምንም ከፈቱ ከዛ በኋላ አላቅም ጀርባዬ ላይ ሲወጋኝ መቀመጫዬ ላይ ሲወጋኝ ምናምን ይሰማኛል ግን መንቀሳቀስ አልቻልኩኝም በዛ ሰዓት ከዛ ራሴን አላቅም ወደኩኝ ሰውም በር ከከፈትኩ በኋላ ገፍትሮ ገባ በደም እንደከፈትኩ ነው ከስር የወደኩት በሩ ስር 12 ቦታ ነው የወጋኝ ሰውነቴ ላይ ያለው ጠባሳ 16 ነው ግን የተሰፋው 12 ነው በዛ ሰዓት ላይ ራሱን ወክቶ ነበር የሞትኩ መስሎት ራሱን ወክቶ ነበር እሱ ራሱ ማለት ነው ከዛ እኔንም እሱንም ይዘውና ሐኪም ቤት እንደገቡ ከዛ በኋላ ሐኪም ቤት እንደወጣን እሱን አሽገውለት እስር ቤት እንደገባ መርማሪው ነግሮኝ ነበር አጫውቶኝ ነበር መቶ ቃል ሲቀበለኝ ማለት ነው እኔም ደግሞ ራሷንም እኔንም ይወጋችሁ እሷ ነች ብሎ እንደከሶኝ እንደነበረ ከዛ በኋላ እስር ቤት እሱ ሲፈቱት ቅሬታ አይርኩኝ እኔ በዊልቸር አባቴ ይዞኝ ሄደ ፍርድ ቤት ምንድነው ጦር አይሎች ማለት ነው ዛሂርን መስገቡን አሁን እንደከፈቱት ነግረውኛል ልጄ ለእናቴ ላኳት ከኔ ጋር እኔ በዘለይ አብስዬ መብላት እንዳነገርኩሽ አልችልም ቢላ ካልሳይ ከተፍ የሚበላ ምግብ የለም ከኔ ጋር ከምትሰቃይ እናቴ ጋር ትሄድ ብዬ ወሰድኳት ሁለት ሳምንቷ ነው ከሄደች ያ ህክምና ያ አባቴን ያሳከመኝ 42000 ብር አጥቶ ነበር ያሳከመኝ ከባድ ነው በዚህ ደግሞ እንደገና ደግሞ አባቴን ማስቸገር ለኔ በጣም ከባድ ነው ስልሽ በቃ በጣም ከባድ ነው ልጅን የሚያክል ነገር አጥቶ መኖር በዛ ላይ ደግሞ ጥሩ ህይወት ላይ ነበር ትዳራችንም ደስ የሚል ነበር አሁን ላይ ግን እንዲህ ከሰው በታች ሆንኩ ያክል ነው የሚሰማኝ አንደኛ ነገር ልጅ አጠገብ የለችም ሲቀጥል ደግሞ እንደ ልቤ ወጥቼ መግባት አልችልም የጤና ሁኔታም እንደምታይ ነው ጎንበስ ማለት በቃ ሰርተሽ ካልበለሽ ከባድ ነው ኋላ ራሱ እሷ ነች አካራ የሆነች የምትሞላልኝ በቃ ማንሳት ስለሚከብደኝ ማለት ነው ምግብ ደግሞ አንዳንዴ ጓደኞቼ መተው ያበስሉልኛል አሁን ለምሳሌ ከሰሩልኝ ለሶስት ቀን እበላዋለሁ ያን ወጥ ማለት ነው እና ከልጅ ተለይቶ ምንም በጣም ከባድ ነው በጣም ስልሽ የሚከፈለኝ ደግሞ 4200 ብር ነው ቤት ክራይ 2500 ነው የሚከፍለው ለልጅ 1000 ብር ልክላታለሁ ያው ሳምና ምናምን ስለማልገዛ ያው ቁርስ ከበላሁኝ ራት ቢቀርብኝ ምንም አይደለም ለልጄ ካረኩላት ብዬ ነው ማስበው
ህክምና ያው መታከም አልቻልኩኝም። አሁንም ፊዚዮቴራፒ አዘውልኝ ነበር ከአለርት ሆስፒታል ትናንት ሄጄ ነበር። ግን በቃ ብር ስለሚያስፈልገኝ አልቻልኩም፣ ተውኩት። መታከም ስለአልቻልኩኝ ማለት ነው። ለምንም ነገር ብር ያስፈልጋል። አይ ደሞ ደሞዜ እንደነገርኩሽ ለጤናዬ ያክል ለመታከም የሚበቃኝ ብር አይደለም ደሞዜ። ያው ምንም ማድረግ ስለአልቻልኩ ትቼው ቁጭ ብያለሁ። ስለሽ እኔ ከምንም በላይ በቃ ቢያንስ ከኔ አሁን ላይ ከኋላይ ሰው ሲሄድ እንኳን አላምንም። ያን ሰው ሳልፈይ ነው የሚሄደው ማለት ነው። ግን ሰው ይልኮብኝም አሁን የሚያስገድለኝ ይሁን እንዴ ብዬ ፈራለሁ። ግን ቢያንስ እሱ ቢያዝና ቢታሰርልኝ በሰላም ኖራለሁኝ፣ አይምሮ ሰላምም አገኛለሁኝ። ዛሬ ምን ያጋጥመኝ ይሁን ብዬ አልፈራም። እንደ ልቤ ስራም ቢሆን ወጥቼ እገባለሁኝ። አሁን ግን እሳቀቃለሁኝ። ሰው ማመን ለኔ ከባድ ነው አሁን ላይ። ቤት ውስጥ ለራሱ ይጨንቀኛል። ማብራት ከጠፋው ሰው የሚያይኝ ምናምን ይመስለኛል፣ ይጨንቀኛል። መጥቶ የሆነ አንገቴን የሚያንቀኝ ውላ ነው ይመስለኝ። እና ከባድ ነው ይሄ። ቢደረግ ደስ ይለኛል፣ እሱ ቢያዝልኝ ከምንም በላይ ብታክም ደስ ይለኛል። የሚያሳክመኝ ሰው ባገኝ ደስ ይለኛል። ፊዚዮቴራፒውን ብታይ ደስ ይለኛል። ያ እንዲቀና ያልኩትም በሱ ነው። ከዚህም በፊት ያው አባቴ ከፍሎልኝ ስታከም ነበር። በወደ ጎን ነበር ከዌልቸር ላይ እንደተነሳ ወደ ጎን ነበር የሚሄደው። ቀና አልልም ነበር፣ ቀጥ ብዬ አልሄድም ነበር። በሱ ነው እንደዚህ ቀና ብዬ ሄድኩት። ግን ቢደረግልኝ ደስ ይለኛል እና የሆነ ቢኖረኝና ልጄ ደግሞ ከጎኔ ብትሆንልኝ ደስ ነው የሚለኝ። በይበልጥ እንድረሳ ያለውን ነገር እንድረሳ ይረዳኛል። ቤተሰቦቼ ስልሽ እነሱ ለራሳቸው እንጂ አሁን ላይ ለኔ የሚሆን ነገር አላቸው ብዬ አላስብም። ምክንያቱም ሳያስቡ ብዙ ነገር አውጥተዋል። ብዙ ነገር ከኔ ጋር በዚህም ተቸግረዋል። ከክፍለ ሀገር ነው የመጡት። እዚሁ እንትን ሊሾ ላይ ተኝተው አንድ ወር ሙሉ ሲያሳክሙኝ የነበረው ከባድ ነው። አሁን ላይ ለእኔ የሚያደርጉት ነገር የለም። እንተዋወቅ። ሰናይት እባላለሁ። ሰናይት እና ነሽ? እግዚአብሔር ይመስገን። እንዴት ናችሁ? ከአይናለም ጋር ትውውቃችሁ እንዴት ነው የሚጀምረው? አይናለም እና እኔ አብሮ አደግነን፣ አንድ ሀገር ተወልደን አብረን ተምረን፣ ያው በስራ ሁኔታ ወደ አዲስ አበባ መተን አንድ ፋብሪካ፣ ጨርቃጨርቅ ፋብሪካ የሚባል አለም ገና አካባቢ አንድ ድርጅት ውስጥ ሰርተናል። አብሮ አደግነን፣ በቃ እንደ እህት ነን ማለት ነው የሚቻለው እኔ እና እሷ። አንቺ በምን ሙያ ላይ ነው ያለሽው? እኔ አሁን መርካቶ ንግድ ዘርፍ ላይ ነው የምሰራው። አይናለም ተጫውተሽ ነበር? አይናለም አሁን እንደትነት ሲጀምር ከባሏ ጋር እንደማትስማማ ደስቲጋ እንዳሉ ብዙ ጊዜ ትመጣ ነበረ እየተጣላች።
ካንዴ ሙለቴ እጃስ አረቂያቸዋለሁ የሱንም አባት ጠርቼ ከክፍለ ሀገር የሷን መጣው እንዳይደገም አርገን አስተርቀናቸው ነበር ግን ያ ሁለት ወር ባልሞላ ሰዓት ውስጥ መልሰው ተጣሉ እንደው እንዴት ነው ችግር ይፈጠረብልሽ አስብሽ ነበር በጭራሽ አስብ ያላቀ አይደለም እንደዚህ በሰዓቱም እኔ ጋር ድራ ስለነበረ እጃት ይርኩት በቃ ውጭ አንዴ ነው ያለኝ በሰዓቱ በቃ አንዴ ውጭ ሷን ማናገራት የግል ጉዳይ ስለላን ውጭ ሲለኝ በቃ ታርቀዋል የራሳቸው የግል ሚስጥር አላቸው የሚያወሩት ብዬ ውጭ ጎረቤት እንደጠብቃት ነው የነገረኝ እያወራ በጣም ረጅም ሰዓት ሆነ እኔ እና ሷ ሳናቀው እንዴ በጣም ኮቆየን አልደወሉልኝ ምን ይድስላ ተው ያንቺ አታቂም ኮይን እየደበደባት ይሆናል አለችኝ ማለት ነው ያዛ ታይጂ የሮጥኩኝ ሄርኩኝ ከማሪ ጋር ስደበደበው በሩን ይከፍትልኝ ሰው አጣሁኝ ከዛ ዞር ስላ ጠናጣን ያያዙ የሰፈሩ ልጆች ይዘው አጠና እንደዚህ ይዘው ቆሟል እንዴ ምን ተፈጥሮ ነው ግቢውን ክፈቱልኝ እንጂ ምናምን ስላቸው አይ ባለና ሚስቱ ተጎዳርተዋል አሉኝ ማለት ነው በሩን ስመታው የሆነች ማላቃ ሴትዮ ከፍታ ተስውር አለች ነይ ድንጋጤ ስለሆነ ልክ ወደ ቤቷ ዞር ስል በቃ ምንም አይታይም በቃ እንዳለ ሙሉ ሰውነቷ እንደ ሻወር እንደገባ ሰው በደም ለብሳለች እንዲታኝታለች በቃ እንዲ ራሷን ጥላ ተኝታለች ግቢውን ከፍቼ ወጣሁ ከግቢው ውጭ ሰው ለምን መንገደኛ ሰው እባካችሁ እቲ ተጎርታለችና እባካችሁ ብዬ ስለምን የሆነ መኪና ብቻ ጥፍ ይያለ መጣ በእናትህ እቲ ተጎርታብኛለች አደነልኝ ስለው መጣ አረ ችግር የለውም ብሎ መኪናው ወደ ኋላ ዙሮ መጣ በቃ ወደ ግቢው ልወስድልኝ ማለት ነው አለርት ሆስፒታል ወሰርናት ማለት ነው አለርት ሆስፒታል ነው ህክምናውን ያረገችው ከዛ ብሬ ካርድ ምናምን ሲልኝ ብር እንደሚያስፈልገኝ አወኩኝ ባለቤቴ ጋር ነው ቀጥታ የደወልኩትኝ ከዛ በሞተር መጣ ብር ይዞልኝ መጣ 15 ደቂቃ ባልሞላው ሰዓት ውስጥ ይዞ አስገባው ተሽከርካሪ አንቺ ጉዳቱ በኋላ ግን እሷን ወደ ሆስፒታል ስትወስጃት አንቺ እሱ በአካባቢው አልነበረ ነበር እንግዲህ አይናለም አሁን አካላዊ ጉዳቷ ያገገመ ይመስላል በተወሰነ መልኩ እስካሁን ጉዳቶችን ቢኖሩ እንደ ጓደኛ በስነ ልቦና ያለችበት ደረጃ ምንድነው ጭንቀታ በቃ ተኝቼ ስነሳ የሆነ ሰው ቢላ ይዞ ላይ ቆመ ነው የሚመስለኝ ትላለች ቢላንስታ እንደዚህ ሽንኩርት ከተፈለም ስራት አታስቦም ሲጀመር እቤት ምን ይጋመታ እንዲ ቢላ ደብቂ ነው የምትለኝ እሷ በለለችበት ነው አይምሮዋስ ያ ነገር ስለላለ ጭራሻውን አይምሮዋ ጉዳይ ነው ያሳሰበኛል ስለዚህ ከ ጓደኛሽ ጋር የተወሰነ ሰዓት ለያይተናችሁ ነበር ስለዚህ አሁን ደግሞ አይናለም ትምጣና አብራን ሆና ደግሞ ቆይታ እናደርጋለን እንኳን ደህና መጣሽ አይናለም እንኳን ደህና እንኳን አረከበች እንኳን ደህና ቆየች ታምሮሻል አመሰግናለሁ በዚህ ሁኔታ ስለአየንሽ በጣም ደስ ብሎናል እኔም ደስ ብሎኝ ጠንከር ብለሻል ዛሬ ባለፈው ካየንሽ እንዲሁ ደግሞ መጎበዝ ያለብሽ ከጓደኛሽ ጋር ቆይታ አደረግን ስታጫውተን ነበር እሷ ስላንቺ ሰምተናል የደረሰብሽ ነገር በጣም ያሳዝናልና መጀመሪያ ግን ይሄን ጉዳት ያደረሰብሽ ባለቤትሽ ስትገናኙ የፍቅር ግንኙነት ስትጀምሩ ምን አይነት ሰው ነበር? በዛ ሰዓት በጣም ደግ ሰው ነበር ያስብልኛል ከምልሽ በላይ በቃ ባል የሚባል ነገር ይገልጸው ነበር በዛ ሰዓት ከጊዜ በኋላ ባህሪው እየተቀየረ መጣ የሰው ወሬ መስማት ጀመረ የሰው ወሬ ደግሞ መስማት ከሆነ ትዳርሽም ትዳር አይሆንም በጣም ከባድ ምን አልክ ጊዜ ቆያችሁ በትዳር 2011 ላይ ተጋባን በትዳር በጓደኝነት አንድ አመት እንደው እንዴ ነው ጠንከረለ ጥቃት ያደርስብኛል በሽ ታስበሽ ታቀልሽ ያስፈራራኝ ነበር ግን ያደርጋል በያስብ ያላውቅ ያስፈራራኝ ነበር ከዚህም በፊትም ግን ያደርጋል በያስብ ያላውቅም የሚያስፈራራበትን ጩቤ ለአባትየው ሰጥቼው ነበር አባትየው ከክፍለ ሀገር ሊያስታርቁ መጥተው ነበርና በዚህ ጩቤ ነው የሚያስፈራራኝ አባዬ ይዘይድ ብዬ ሰጠሁት ያን ጩቤ ይዘይዱ አላባትየው ማለት ነው አሁን ግን በሽንኩርት ቢላ ነበርን የወጋኝ ብዙ ጊዜ ትጋጩ እንደነበረ አይተናል ታሪካችሁ ላይና የሚያጋጫችሁም ደግሞ ባለቤትሽ እንደሚቀና ነው የሰማነው ምንድን ነው የሚያስቀናው በቃ ቀናት ነው ሊፍት አሁን ለምሳሌ በስራ ደረጃ ላይ ትራንስፖርት በብዛት አንጠቀም ሊፍት ጠይቀን ስንሄድ ለራሱ ወይ ፖሊስ ቆንጆ አለ እንዴ ካለ ያ ሹፌር እንዴ አንተ ማናድናቀ ያረገ ብሎ የሚጣላ ሰው ነው አብራችሁ ነው አብረኑን ለራሱ ማለት ነው በብዛት የሚያጣላን በስልክ ነው በቃ
ስልክ ቀጠኔ ቀጠና ላይ ነው መሰራው ከህዝብ ጋር ነው ሙለው ስልክ እንዴት ይደወላል ስለ ስራው ማውራ ከሆነ ምን ችግር አለው እኔ ይመልስ ደግሞ አይሆንም በቅንካሽ ስልኬን ያዘው አልኩት ግን በቃ እንደዛም ሆኖ ምንም ሊስተካከል አልቻለም ከምን የመጣ ይመስልሽ ጥርጣሬው ቅናቱ እንግዲህ ከምን እንደመጣ አላውቅም መጀመሪያ ላይ እንደዚህ አይነት ዋሪ ነበርበት ስትገናኙ ናሪ ለበትም ከጊዜ በኋላ ወሬዎችስ ምሰማ ይመስልሻል አዎ ወሬው ደም ይሰማል በደም እቤት እኔ ቤቱኝ ስልክ ደውለውለት እኔ ኩካይን ይጋነኝ ምናን ብሎ ሌላ ሰው ይደውልለታል እቤት ሲመጣ ግን እኔ እቤት ነው ያለሁት ከማንም ጋር አይደለሁም ከጎረቤት ጋር ይቡና እየጠጣው ሊሆን ይችላል ከሱ ጋር በግል ጻብ ያላቸው ሰዎች አሉ እንደዚህ ነው አዎ አዎ አሁን ብሎ ነው ማለት የሚያረጉት አሁን ብሎ ነው አሁን ብሎ ልጅ ከወለዳችሁስ በኋላ ነገሮች እንዴት ነበር የቀጠለው ጭራሽ ባሰበት ነገሩ ጭራሽ ባሰበት ከበፊቱ ጭራሽ ባሰበት ፍቅሩን የሚገርምሽ ነገር ከመወጋቴ ከሁለት ቀን በፊት ሰርፕራይዝ አርጎኝ ነበር አፍሪካ ህብረት ስብሰባ ነበር እኔ መጨረሻ ቀን ስታፍ ነው እኔ መሰራው ለን እንድናደር ትዛዝ ወረደ ከዛ አዳር ልገባ ነው ተመልሼ ብዬ ደውዬ ነገርኩት ማለት ነው አቤት እራት ሰርቶ ቀሚስ ገዝቶልኝ ሰርፕራይዝ ነው ያደረገኝ እሁድለት ማለት ነው ሮብ ሊወጋኝ እሁድ እኛ ሮብለት ነው የተጣላ ነው ግን በቃ ሰው ነው መሃላችን የሚሄደው ግን ቢያንስ ደግሞ እንደዛ ደም ሳይ መደንገጥ ነበረበት አንዴ ሲወጋኝ እሺ በቃ ባህሪን እንድታስተካክል ነው እንደዛ ያልኩት አትግደለኝ ይያልኩት ቢያንስ መደንገጥ ነበረበት ምንም እንትን ቢል ቢናደል ቢላ ከባር ያው መስራው ለቦታ ከባር ነው አልፏል አሁን ተመልሶ ይመጣል የሚትጋት አይደልምሽ አዎ በጣም ሰጋለኝ ከጉዳቱ በኋላ ቀደም ሲል እንግዲህ ለማስታረቅም የሱ ቤተሰቦች ጣልቃ እንደገቡ ነግረሽናልና ከጉዳቱ በኋላ የሱ ቤተሰቦች የማግኘት ነገሩ ነበር አንዴ መጥቶ ነበር ይቅርታ አርግለት ብለው አባትየው መጥቶ ነበር ክሱን እንዳነሳለት ያው ከዛ በኋላ አልመጡ እዚህ አካባቢ ያየነው ሰምተናል ብለው ሰዎች ነግሮሽ አያውቁ እሱን ቃሊቲ አካባቢ አይተናል ይላሉ ሳይለም የሚባል ሀገር ቦንጋ አካባቢ መዛ ነው የሚል ኢንፎርሜሽን አለኝ ግን ደውሎ ገበታው ላይ የለም በስራ ገበታው ላይ የለም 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 ከዛ ጊዜ በኋላ የለም ሊያገኝሽም ሞክሮ ደውሎልሽም አያውቅም የለም ስልክ ቀይሬያለሁ እኔ በምትወጂው ሰው የኔ በምትዩ ሰው በባለቤትሽ በልጅሽ አባት ጉዳት ሲደርስብሽ ካካላዊ ጉዳቱ የበለጠ አምሮ ላይ የሚደርሰው ጉዳት ከባድ ይመስለኛልና ከዛ በኋላ ያለችው ከጉዳቱ በኋላ ያለችው አይናለም እንዴት ናት? እኔ አሁን ላይ ባዶ የሆንኩ ያክል ነው የሚሰማኝ ስልሽ ምግብ ለመስራት እንኳን መስራት እየፈለኩ መስራት አልችልም ምክንያቱም ቢላ መያዝ ለኔ ከባድ ነው ያለ ሽንኩርት ምንም የሚሰራ ነገር የለም በቃ የበር ቁልፍ እንኳን በጣም ነው እንትን የሚለኝ የሚረብሸኝ የሚዘጋ ቁልፍ በጣም ይረብሸኛል በቃ ሽሮ በውሃ ፍልቼ ዘይት ከላይ ጨው ከላይ አድርጌበት ነው የምበላው ጓደኞቼ ካልተመቻቸው ማለት ነው እነሱ ሲመቻቸው መተሰርተውልኝ ይሄዳሉ አንዳንዴ እህቴም ስላለች እሷ ደግሞ ገና አራስ ስለሆነች ከባድ ነው እሷ ማስቸገርም መቀጓደኞቼ ናቸው ከኔ ጋር እየተቸገሩ ያሉት በአሁን ሰዓት ላይ ምን በላች ምን ጠጣች በዛ ላይ ልብስ ማጠብም አልችልም ጎንበስ ማለት ስለሚከብደኝ ጎንበስ ማለት አልችልም ስራ ላይ ነሽ አሁን አዎ ሁለት ሳምንት ሆነኝ ከጀመርኩ ወአም ጀመርሽ በቅርብ ነው የጀመርሽ አዎ በቅርብ ነው የጀመርኩት ህክምና አልጨረስኩም ነበር በቅርብ ነው የጀመርኩት ምን አይነት ጉዳት ነው የደረሰብሽ አሁን አካላዊ ጉዳትሽ ከወገብ በላይ በቃ እንደሌለው ሰውነቴ ወንፊት ነው አብሶ ይጀርባይ ከባር በዛ ላይ ሳምባይ ላይ ብዙ ደም ፈሶ ነበር በቱቦ ነው ያወጡት ቆሽት የሚባል ከውስጥ አካል ይተነክቷል አጥንቴ እንደተጫረ ነግረው ይነበር በዛ ሰዓት በዊልቸር ነበር የሚሄደው እግዚአብሔር ይመስገን አሁን ቀናብ የሚሄድ ጀምሯል አይናለም ምንድነው ምኞትሽ ተስፋሽ ምንድነው ለወደፊትስ ምንድነው ያሳብሻለሽ ያው ከእግዚአብሔር ጋር ሙሉ ጤንነቴ ተመልሶልኝ ልጅ አብራኝና የተሻለ ነገር ቢኖርኝ ደስ ይለኛል። ልጅ ጋር መኖር? አአ እሱንስ በተመለከተ የምትጠይቂው ነገር የምታስቢው ነገር ካለ?
እሱ ኒንጃ አይምሮ ቢኖረው ቢያንስ በቃ ወዶይ ነው ይሄን ያረገው ብዬ እንዳምን እንኳን አላረገኝ። አፍቅሮይ ነው ብዬ እንዳላስ ብዙ ነገር ባንደበቱ አበላሽቶታል። ብዙ ነገር አይ ምንም አለለው መዳን አይለም ይክፈለው መሰው የዘራው ነው የሚያጭደው መቼ እንግን በቃ ቢያንስ ሴት ልጅ እንደዚህ አትደረገም እናት አለው እህት አለው ልጅም ሴት ልጅ ነች ያን ማሰብ ነበረበት። ይሄን ፕሮግራም ብዙ የተለያዩ የመንግስት አካላት የህግ ባለሙያዎች ስለሚከታተሉት ለነሱ ማለት የምትፈልጊው የምታስተላልፊው መልእክት ካለሽ? ለነሱ ማስተላልፍ የምፈልገው ያው ቢያዝልኝ በቃ እኔ በነጻነት ስራዬን እንድሰራ መስራት የምፈልግ በሰላም ወጥቼ መግባት እፈልጋለሁ። እንግዲህ የደረሰብሽ ነገር ቀላል የሚባል አይደለም ግን ደግሞ ፈጣሪን ማመስገን ነው ቆመሽ እየሄድሽ ነው የጤንነት ሁኔታ ላይ አሁን እግዚአብሔር ይመስገን የተሻለ ነው። ምክንያቱም ብዙዎች እንደዚህ አፍቃሪ ነኝ በሚሉ ሰዎች ጉዳት ደርሶባቸው ህይወታቸው ያለፈ አሲት የተደፋባቸው ብዙ ጉዳት የደረሰባቸው ወጣቶቻችንን አይተናልና ከጥቂቶቹ በስተቀር የሚወሰደው ህጋዊ እርምጃም አርኪ አይደለም አስተማሪም አይደለም ይሄን ያመለካከት ነውና እንደዚህ አይነት ሴቶች ላይ የሚደርሱ ጥቃቶችን እኛ እጅግ ምናወግዘውና ምንቃወመው እንደሆነም ለመግለጽ በርግጥ ነው እነት ነው። በተረፈ ደግሞ ሌላው ደግሞ ሪሊሰናይት በጣም ጥሩ እህትሽ ነች እነት ጓደኛ አይደለች እህትሽ ነች በዛ ጊዜ በዛ ቦታ ተከንታ እስካሁን ድረስ ያው አብራሽ ያለች ስለዚህ ሰናይት አንቺንም ከልብ እናመሰግናለን በጣም። አይናለም እጅግ በጣም ጠንካራ ነሽ አሁንም ቢሆን ከዚህ ነገር ለመውጣት እያረክሽ ያለሽውን ጥረት እጅግ በጣም እናደንቃለን። አንቺንም ሰናይት በጣም ነው እናመሰግነው እየደገፍሻት እየረዳሻት እያገዝሻት ስላለሽ እጅግ በጣም ማመስገን እንፈልጋለን። እንደ አዲስ ምዕራፍ ደግሞ ይጠቅምሻል ያልናቸውን ስጦታዎች እናበረክታለን። በመጀመሪያ እንግዲህ ያው በጤናሽ ላይ የደረሰው እክል ቀላል የሚባል አይደለምና ድሮጋ የፊዚዮቴራፒ ማዕከል ከዚህ በኋላ ለሚያስፈልግሽ ማንኛውም ህክምና በነጻ ህክምናውን ለመስጠት ቃል ገብቶልናል። ድሮጋን በጣም ነው እናመሰግናለን። ሌላው ደግሞ ተጨማሪም የውስጥ ደዌ ህክምናዎች እንደሚያስፈልጉሽ ተገንዝበናል። ለዚህም ደግሞ ቅዱስ ኡራኤል የውስጥ ደዌ ስፔሻሊቲ ሙሉ ህክምና ድጋፍ ሊያደርግልሽ ቃል ገብቷል። ሌላው ደግሞ ኢቢኤስ ቴሌቪዥን የልብስ ፌት ማሽን አብራክቶልሻል። በፊትም ወስደ ነበርሽ ነው ደሞ ከጤናሽ ጋር በተገናኘ ማይጎዳሽ ማይከብ ተሰራ ነውና ይሄና በርከቱልሻል። አይናለም እንግዲህ በታሪክሽም ላይ እኛም ስናይሽ ከፍተኛ የሆነ የስነ ልቦና ጉዳት እንዳጋጠመሽ ለመገንዘብ ችለናል። ለዚህም ይረዳሽ ዘንድ ደሞ የእርቅ ማዕድ የስነ ልቦና አገልግሎት የሚሰጡ ናቸው። እነሱ ሙሉ የስነ ልቦና ድጋፍ ሊያደርጉልሽ ቃል ገብተዋል። ታሪክሽን ስላካፈልሽን በጣም ነው እናመሰግነው። ወደፊት ደግሞ የተሻለ ቦታ ጤንነትሽ ተመልሶ በስነ ልቦናም በርትተሽ ከልጅሽ ጋርም በጋራ ሆነሽ ጥሩ ሁኔታ ላይ እንደምናይሽ ተስፋ እናደርጋለን። ሰናይት አንቺንም በጣም ነው እናመሰግነው። ለሌሎችም ሴቶችም ትልቅ ተምሳሌት እንደምትሆኚ ጥንካሬን እንደምታስተምር ያንጠራጠርም። በዚህ አጋጣሚ ግን በአገራችን ላይ የተከሰተ ያለ ከቅርብ ጊዜ ወዲህ በጣም እየተደጋገመ ነው የሴቶችን ጥቃት ሁላችንም ልናወግዘው በቃልን ሊገባል ማለት እንፈልጋለን። ማለት የምትፈልጉት ነገር ካለ በመጨረሻ? ያው እኔ ማመስገን የምፈልገው የነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ አባልን አጠቃላይ አመሰግናለሁ። በዛ ሰዓት ብር ቸግሮኝ ስለነበረ እነሱም እንትን አስተዋጽኦ አድርገውልኛል በጣም ነው ማመሰግነው። እንዲሁም ደግሞ ከኔ ጋር ልክ እንደሰናይ ስትቸገር የነበረች እንደ ጓደኛዬ ሳይሆን እንደ እህቴ ማየት ማሪ የምትባል ጓደኛ አለች እሷንም ማመስገን እፈልጋለሁ። ቀጣይ እህቴም ያው እህቴ ነች ያው ከሌሎቹ አንጻር እሷ ብትቸገርም ችግር የለውም ከሌሎቹ አንጻር ግን እሷንም ማመስገን እፈልጋለሁ። ሁሉንም ከጎኔ የነበሩትን ሁሉንም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ ነው ማለት ያው ምስጋናችን ይደርሳል። እኛም በጣም ነው እናመሰግነው ታሪክሽን ስላካፈልሽ ሰናይት ከልብ በእውነት በጣም ልትመሰገኝ ይገባሽ አትመሰገኛለሽ። እሺ እኔ ማመሰግናለሁ በጣም። ማለት የምትፈልጊው ነገር አለ? ማመስገን የምትፈልጊው ሰው ካለ ይቻላል። እሷ እንዳለችው የፖሊስ አባላቶች በሰዓቱ ብቻዬን ደንግጬ ስለነበር እነሱም መጥተዋል እና በሰዓቱ ባለቤቴ ምንም ሳያቅማማ ሮጦ መጥቶ
የቸገረኝ ነገር ስላደረገልኝ በጣም ነው ማመሰግነው እሱ ነው። ባይዘሽ በርቺ። እሺ ጠንክሪ። የዛሬው የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሁድን በኢቢኤስ ይቀጥላል። አሁንም አብራችሁ ቆዩ። Thank you.